By the way, you lach. የምትማሩ የምትለወጡ ከሆነ የምትሰሙ ከሆነ በእውነት በእግዚአብሔር ፊት ህይወታችሁ ሁሉ ይቀየራል። አሜን። በደም ስሙት። የክፋት መንፈሳዊ ሰራዊትን ለመዋጋት የእግዚአብሔር ቃል ምን ሚና? በደም ቢዩት። የክፋት መንፈሳዊ ሰራዊትን ለመዋጋት የእግዚአብሔርን ቃል ወይም የእግዚአብሔር ቃል ሚና እንጸልይ። ጆቾ ደለይስ አቤቱ አምላኬ ሆይ በሉ በቃልህ አይሰማም አይሰማም እንድትናገረኝ አደራላሃለሁ እለምናሃለሁ መንፈስ ቅዱስ ሆይ በቃልህ ተናገረኝ ድገሙ By the way, you lach. Alemmar, le challenge as alfu is attachual. Alemmar, alemaok, min ainet spirit yetuagachun dehone, and that tauku yadarkachual. Min ainet, wukia, and dalabachu, and that redu yadarkachual. Mekanaon mutfalugu kahone, you have to know. ይሄ መታዩት ሁላችሁም ስሙኝ ይሄ መታዩት አየር ነፃ አየር አይደለም እደግመዋለሁ ይሄ የምትተነፍሱት አየር ነፃ ማለት ኮቪድ አለበት ይያልኩ አይደለም ይያልኩ ያለሁትኝ ምንድነው የርኩሳን መናፍስቶች እንቅስቃሴ ያለበት ክልል ነው ይሄ ምድር ይሄ አሁንኛ ያለንበት ምድር ከርኩሳን መናፍስት የጸዳ እንደሆነ አድርገው የሚናገሩ እንዲሁም አንዳንዶች ደፍረው ምን ብለው ይናገራሉ በጣም ደፍረው መንግስተ ሰማያትን መሬት ላይ እየተለማመዱ እንደሆነ ሁሉ ይናገራሉ that's wrong ነው ስህተት ነው እነዚህ ሰዎች ይቀናሉ ብለን ይስተካከላሉ ብለን እነዚህ አስተማሪዎች አንድ ቀን እንጠብቃለን የለም በመሰረቱ የተዋበው ያማረው የነበረው በኩሩቤል ፊት የነበረው የተዋብክ ነበርክ የተባለው ያ ዲመን የተጣለው ወዴትኛው ነው ወደዚህኛው መሬት ነው ስለዚህ በደንብ ልታውቁ ይገባል ለምሳሌ ማርቆስ ወንጌል ላይ ጌታ ኢየሱስ ክርስቶስ አንድን እብድ አንድን አጋንንት ያደረበትን ሰው ከሩቅ አየውና ክርስቶስ ኢየሱስን ምን አለው የእግዚአብሔር ልጅ እንዳታሰቃየኝ ምን ልሃለሁ አምልሃለሁ አለ የምታሳውሱ እስቲ ጆቻችሁን አንሱ ዋንደርፉል ሶ መንፈሱን ዝም በላለውና ለቀው ውጣ ሲል የሚወጡበትን ለመኑት ወደ ምን ዘዘን አሉት አቤት ወደ እሪያው ዘዘን አሉት ሉክ ከሰውየው የሚወጣው በሚታይ መንገድ አይደለም ሪመምበር ከሰውየው የሚወጣው በሚጨበጥ መንገድ አይደለም ለቆት ከወጣ በኋላ ቀጥታ ይትገባ ይላል ሪያዎቹስ ገብቶ ግን የሪያ ካራክተር አልሰጣቸው የሪያማን ማለት አይደንቲቲያቸው ነው የቀየረው ላብራራው የሪያዎቹ ረኛ ወይም የአሳማዎቹ ረኛ ቆሞ አሳማዎቹን ምን ይያለ ነው እስቲ ያበላ ነው በሉ ጮክ ኦኬ ምንም የሚያውቀው ነገር የለም መንፈሱ ከእብዱ ሰውዬ ወጥቶ ወደ ማገባ ወደ ሪያው ከገባ በኋላ ሪያው ላይ መቀመጥ አልቻለም በሪያው ባህሪ መቀጠል አልቻለም በሪያው ማንነት መቀጠል አልቻለም ወደ ቁልቁል ነዳቸው ወደ ባህሩም ጥልቅ ከተታቸው ይላል ማ ያ ስፒሪት you have to know ረኞች አዩና ከተማችንን ለቀ ምን በልልን አሉት ውጣልን ለምን እንግዳ ነው ይሄ ነገር የክፋት መንፈሳዊ ሰራዊትን ለመዋጋት የእግዚአብሔር ቃል ሚናው ምንድነው አሁን ጸጥ ብላችሁ እንድትሰሙ ያረጋችሁ ምንድነው መግባባት ነው
ቃሉ ነው መንፈስ ቅዱስ ቢሆንም አማርኛ ወራው በሚትረዱት በሚገባቹ መንገድ መጣ መልክቱ ዳትስ ዋይ ጻጥ ያላችሁ በማይገባቹ መንገድ ብናገር ግን ትረበሻላችሁ ትርጉም ትፈልጋላችሁ ምን እየተባለ ነው ትላላችሁ እቺ የምናያት ፕላኔት መሬት የምትባለው ምን አይነት ቻሌንጅ አለባት የርኩሳን መናፍስት ስብጥርና የርኩሳን መናፍስት መኖሪያ ነው ወይም የተጣለው ወደ ምድር ነው ጆቻችሁን አንሱ አቤቱ እግዚአብሔር ሆይ በሉ እንዳው ቅርዳይ ድገሙ ድገሙ ለምን ቢዝነሳችሁ ኮላፕስ እንደሚያደርግ ሉክ ጠንቋይ ቤት የሚሄዱት ለምን ነው ለምን ነው ጠንቋይ ቤት የሚሄዱት ያማረው ችሎታ ያማረው ማንነትህ እንዲመጣ ምንድነው የሚያሰሩት ሰውየው ባካለም ይመጣው ወይስ ምኑን ነው የሚልከው እርኩሱ መንፈስ መጥቶ ምንህን ነው አታክ የሚያደርገው ቢዝነስህን ላይፍህን ሜሬጅህን መውለድ ማግባት እነዚህ ኢኮኖሚህን እንደነዚህ አይነት ችግሮች እንዳሉ ኢቭን በትምህርት ደረጃ በህይወትህ በክርስትና የተዛባ ነገር ውስጥ እንዳለህ መታውቀው በምንድን ነው በእግዚአብሔር ቃል ጆቻችሁ ማለት ሼላ ካያስ ሶንቶሎ ሺፓፓ ሲባባ ካያ ተናገሩ ጌላቦሽ ፓዲካንቶ ቬስ አቤቱ እግዚአብሔር ሆይ በሉ ቃልህ ወደ እኔ ይምጣ ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለው የደስታዬ መተኪያና እኩያ የለህ የደስታዬ መተኪያና ቃልህ እወደዋለ ቃልህ እወደዋለ ድምፅህን ድምፅህን እወደዋለ ሽብልልልልል ቃልህን ቃልህን እወደዋለ ቃልህን የእግዚአብሔር ቃል እንደ ዝናብ ይፍሰስባችሁ ኒማኮስ ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን አረ ክብር ለኢየሱስ ይሁን አሜን እሺ ስለዚህ የእግዚአብሔር ቃል ሚናውንና የእግዚአብሔር ቃል ደግሞ በእኛ ከሆነ በኋላ የሚፈጠረው ነው by the way ከቃሉ ውጪ በስሙ ፋይት ማድረግ አትችልም ያስቀዋ ልጆች የተደበደቡት ጳውሎስ በሚያዘው ስም ምን እንላችኋለን እናዛችኋለን በማለት እንጂ ጳውሎስ በሚኖርበት እውነት ስላልኖሩ የወጣው ርኩስ መንፈስ አሳዶ ምን ይላቸው ነበር ይደበድባቸው አሁን ምጆቻቸው ናቸው ጌታ ሆይ በሉ ቃልህ ዛሬ በህይወቴ በግልጥም በስውርም በኔ ህይወት በቤተሰቤ የተዘጋጀውን ገልጦ እንዲያሳየኝ እለምናለሁ ባይዘው ዛሬ ምን እንደሚሆን ታውቃላችሁ እንጥፍጣፊ እድሎቻቸው ይዘጋሉ አሜን
ጮክ በይና በይ እጆች ወደ ላይ እነሱ ዛሬ በሉ እርኩሳን መናፍስቶች እንጥፍጣፊ ድሎቻቸው ይህ ማለት ምን ማለት ነው አውቃቸዋል ከጠባቡም ጠባብ ድል ማካቶቬኬስ ከሆነ ነገር የሆነ ድል ለማግኘት የሚንቀሳቀሱት የውሃ ጥብታ ሳይቀር በኢየሱስ ስም ይቋረጣል ማይ ኮንስ ስንቶቻችሁ ዛሬ ቀኑ እንደሚለወጥላችሁ ታምናላችሁ ስንቶቻችሁ ዛሬ ርኩሳን መናፍስቶች ከመንገዳችሁ ከጤናችሁ ከቢዝነሳችሁ ወሰድ በኢየሱስ ስም ዲስኮኔክትድ ይሆናል ጩሂና አሜን በይ ይሄ ማለት ቋንቋ የሚያደበላል ግራ የዋቴቨር በኢየሱስ ስም የርኩሳን መናፍስቶች ኃይል ኦፕሬሽን ይቋረጣል ጅሽን ወደ ላይ አንሺ በጌታ በኢየሱስ ስም በይ እንጥፍጣፊ በልስቲ ቀዳዳዎች በኢየሱስ ስም ከስፍራዬ ላይ የርኩሳን መናፍስቶች መናህሪያ ይሰጋል ኤፓካያስ ይኸውላችሁ you will see it ማየት ተጀምራል ማየት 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 ማማሻታካያስ ማለት መንገዳችሁን እየሄዳችሁ ልፍ ሲል ዞር አሻካያ ባክ ዜና አለኝ ዝም ብሎ ግብስብስ ያለ ነገር ሲመጣ ከድምጾቹ መሃል ማሲካታያ የሌባውን ድምጽ ለይቶ ማወቅ ዋው ሸባባስ ከረኞቹ መሃል ሌባውን እረኛ ለይቶ ማወቅ እጆች ወደ ላይ እነሱ ዛሬ በሉ አይሰማኝም በሽታ ይነቀላል ርኩሳን መናፍስቶች እንደ ብርሃን መልአክ እየተለዋወጡ እንድቀበላቸው እንዳምናቸው ከኔ ጋር እንዲኖሩ የተደረገበት መንገድ በኢየሱስ ስም እንጥፍጣፊ ድሎቻቸው ዛሬ ይዘጋሉ yes እላችሁ በጣም የሚገርማችሁ ነገር ይቀያየራሉ ምን አልኩኝ በሉት እስቲ ድገሙት every direction ምን ይሆናሉ multiple ይሆናሉ that's why confusion ውስጥ የምትገባው ዛሬ በሰዳቢ ይመጣብሃል ነገ በኢኮኖሚ ይመጣብሃል ግራ ግብት no የዛሬ 8 አመት 9 አመት እንደዚህ አካባቢ ምናልባት ሚዲያዎቻችን ናቸው የሚያስታውሱት የመጽሔት ክፍል አዘጋጅ ነበረች ያንድ ዘማሪ እህት የሆነች እና እሷ መጽሔታችን ላይ አውጥተዋለች ምናልባት ሰምታችሁ ከሆነ መልኩ የተቀየረ ባዕድ ነገር ቤቴ ውስጥ አየሁ ተብሎ አምስት ጣቶች ያሉት እና እቺ ሴት ቃሊቲ አካባቢ ገስታውስ አላት አስተዋሳችሁ ትንሽ የገባችሁ ነገር አለ አዎ ፓስተር ጥሩ እና በጣም የሚገርመው ነገር የክርስቲያን ገስታውስ ነው ልባርኩ የሚመጡት አለች 18 አመት ያልሞላቸው 14 16 13 12 15 ሴት ወንድ ከትልልቅ ሰዎች ጋር በየቀኑ ልጃገረድ የሚወሰድባቸው ሴቶች ብቻ ነው እና አንዳንዴ ማስታወቂያ ሁሉ የተለጠፈ እስኪ መስለኛለች ለምን ትልልቅ ሰው አይመጣም ብለንና ባለቤቴ ግራስ ከነጋባልች እንዲህ አይነት ሰዎች በጣም በቃ አካባቢያችን ታወቃለች ሁለተኛ ምንነቱ በማይታወቅ መንገድ ይታሰራል ይፈታል ባለቤቴ አለች ይጣላል ላይፍ ዝብርቅርቅ ስቃይ ውስጥ ገባል ይታመማል ይታሰራል ይታም
በቃ ምንድን ነው ይሄ ነገር ሶስተኛልሽ ልክ እኔ እዛ ስገባ እዛ ሲሄድ ፍርሃት ይለቅብኛል አለች ድርጅቱ ላይ ሲደርስ ማልገስታው ሱ ላይ ሲደርስ እባክህ የእግዚአብሔር ሰው ጸልይልኝ ብላ መጣች ባለቤቷ እንደ ሴት ነው የሚያለቅሰው በቃ ማለት ልክ ሲገቡ ይንቀጠቀጣሉ ቤት ውስጥ ፍርሃት ገንዘቡን የሚመጣው ገንዘብ የኃጢአት ገንዘብ ጭንቅላታቸው እስኪያብድ ድረስ ህሊናቸው ማቆም አይችሉ ማለት ውስብስብ ባለባቸው እናከራይ ብለው ለሌላ ሲሉ አይከራይም ተብሎ በለቅሶ ሆነው መጡ የእግዚአብሔር መንፈስ እርኩስ መንፈስ እንደሆነና የመጨረሻው እንደሚወገድ ግን ለእምነት እንዲሆናቸው የሚታይ ነገር እንደሚሆን እግዚአብሔር ተናገረ መልእክት ነገርኳት ባሏም እሷም አስተውሳለሁ እዚያ አካባቢ ጋ ነው ነጻ ወጡ ነጻ ወጡ በሳምንቱ አዲስ ሳምሰንግ ስልክ ይገዛል አዲስ ሳምሰንግ ምናልባት ታስተውሱት ቆይ አዲስ ሳምሰንግ ስልክ ይገዛና አራት ፎቅ ነው አለ መጨረሻው ቴራስ አለው ቴራሱ ላይ ሆኜ ከምሽቱ 4 ሰዓት ዝም ብዬ እንዴ ፎቶውን ቼክ ለማድረግ ካሜራውን ቼክ ለማድረግ አደርጋለሁ አለ ድንገት ፎቶ ያነሳው የሆነ ነገር ሹም ሲላየው አለ እንዴ ምንድነው ብዬ ወደ ምድር አይቶ ማለት ፎቶውን ገለጥ ማድረግ ጀመረ ለካ በደነገጠበት ሰዓት ላይ በተኗን የሳምሰንግ በተን መሃል ላይ ነች የፎቶ ማንሻው ጫን ሲለው ايه تولو تولو يا نسا يلا لك انزا انستوتال غلط سيارغاو كمريت هونو ودلا يمياي 5 اج يالو اجر باجر قوال يوفو يميلوت عينت ودك واتشي لسو اسايهو عليه هيروت نتشي زغبچو جورناليست سلوونچ هيدا بوتاو لاي انا بتام يغرمي نغير هينو በጣም ይገረመኝ ፎቶን ሲያሳየ አጣም ሊትራሊ አውሬ ነው አንይዋል የሆነ አውሬ ግንያቱም እኔ አስተምሮዬ እርኩሳን መናፍስቶች መንፈስ ክፉ መንፈስ እንደሆኑ ነው ማውቀው ማስተምረው አንይዋል ነው እንደዛ አይነት ነገር ይከሰታል በያላምነው ግን አለ ይታያል አሚ ገረመኝ ነገር ይሄ ነው ከዛች ቀን ጀምሮ ግቢው ላይ የተጸለየበት ዘይት አደረገ ህፃናት እየመጡ መተኛት የሚባል የለም በጠቅላላ ተለወጠና አለ እነዚህ የመንግስት ሰራተኞች ለስብሰባ የሚመጡ ምን የሚሉ በቃ ላጤ ላጤ ብቻ እየገባ አድሮ እኔ አለ እግዚአብሔርን አከበርኩ ከዛ ጊዜ ጀምሮ እስር ቆመ መጨናነ ቆመ ምን ልላችሁ ብዬ ነው you have to know በጨለማ ምድር እንደተያዘች ማወቅ አለብን የሰዎች ካራክተር ላይ ቤዝ ማድረግ የለብንም ውጊያችን ከስጋና ከደም ጋር መሆን የለበትም ያንን እንዲያረጉ የሚያረጋቸው ምን እንደሆነ ማወቅ መቻል አለብን ጆች ወደ ላይ እነሱ ዛሬ በሉ የኔ ችግር ይገለጣል ብዙ ጊዜ ታያላችሁ አሁን ያሁኑ ሁድለት አይታችሁ ከሆነ ሽባው የነበረው እሺ ስንት ሰው ነው ያየው ሁድ የተመለከተው ያንን ሰው ስታለቅሱም የነበራችሁ ነበራችሁ መሬት ላይ በዚህ በኩላሊት በምን አንድ አመት ከስድስት ወር ምግብ አል እንደ ሴት ነው የሚያለቅሰው ህፃን ልጅ ሆንኩ ወተት ብቻ ነው የምጠጣው ሰው ሲበላ ሳይ እቀናለሁ እባክህን ጌታ መንፈስ ቅዱስ እጁን ጨብጣው በኢየሱስ ስም በል ይነሳላል አውቶማቲካሊ በኢየሱስ ስም በጌታ በኢየሱስ ስም ተነሳና ተመላለስ ነው ያልኩት ግን ከላዩ ላይ አባዋራ የሚመስል ርኩስ መንፈስ ሊትራሊ ለቆቶቶ ነበር ሰውየው መሬት ለመሬት የሚንፏቀቀው መስለል ጀመረ መብላት ጀመረ ይወላችሁ ክብሩ ለጌታ ይሁን
ልናገር የምፈልገው ምንድነው? ዛሬ እግዚአብሔር የሚገልጠው ምስጢር አለ። ይው ለምንድነው መውለድ የማይችሉ ሰዎች መውለድ አይችሉም ተብለው ከተጸለየላቸው በኋላ አጋንንት ከወጣላቸው በኋላ ዶክተር ማመን መቻል አለብን? ዶክተር አይቻልም ብሎ አልቋል ብሎ ለምንድነው የሚወልዱት? ዛሬ እግዚአብሔር እጃችንን ሰይፍ ያስታጥቃል። አሜን። ሲጆች ወደ ላይ በኢየሱስም በሉ። አይሰማኝም። ጮክ። ቀኔ ነው ዛሬ። ለልታ ጭብጨባ ለኢየሱስ ይሁን። እሺ ማቴዎስ 4 ላይ እንሄዳለን። ከማቴዎስ 4 ጀምራለሁ። ክብር ለኢየሱስ ይሁን። ከዚህ በኋላ መንፈስ ቅዱስ ኢየሱስን በዲያብሎስ ይፈትነው ዘንድ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ፈታኙም ወደ ኢየሱስ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ እዘዛለሁ። እንጀራ እንዲሆኑ እዘዝ አለው። ኢየሱስም ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ሰው ዲመን የጠየቀው ምንድነው? ድንጋዩን ምን አድርግ? ዳቦ ጋህዳዊ የሚበላ ነው። ሰው ግን አለ ይሄኛው ብቻ አይደለም ምግቡ። አሃ ሰው በዚህኛው ስታንዳርድ ብቻ አይደለም ምን የሚለው የሚኖረው። ሰው በዳቦ ብቻ አይደለም የሚኖረው። ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ብቻ እንጂ። ኦኬ ጆቻችሁ ወደ ላይ አንሱ። ቃልህን በሉ መኖሪያ ይሁን። ቃልህ ህልውናዬ ይሁን። ቃልህ በእኔ ዘንድ ሲቀመጥ ድገሙ ዓለም ሰይጣን በሚያስጨንቅበት በወጥመዱ ያለመያ ስትሌ ሰፊ ይሆናል። ግልጽ ነው ወይ? ቆይ ቀስ ይያለኝ። ለምንድነው ጌታ ኢየሱስ ክርስቶስ ይሄንን ያለው? ለምንድነው ጌታ ኢየሱስ ክርስቶስ ለፈተናው መልሱ ቃሉ የሆነው? ምክንያቱም ሰይጣን የሚፈትነው ምድራዊ በሆነ መንገድ ብቻ ነው። ከምድራዊ መንገድ ውጪ በሌላ መንገድ ሰይጣን መፈተን አይችልም። ምድራዊ መንገድ ማለት ምን ማለት ነው? አንተ በምድር የተቀመጥክበት ስፍራ ማለት ነው። ምድራዊ መንገድ ማለት ምን ማለት ነው? ወይ ምድራዊ ማለት ምን ማለት? ምድር ማለት ነው ያለማወሳሰብ ግልጽ በሆነ መንገድ። ምድር ላይ ባለ ህይወት ሊያጠቃህ የሚችለው ሊያሸንፍህ የሚችለው ሊዋጋህ የሚችለው ምድራዊ በሆነ ነገር ብቻ ነው። አያ ምድራዊ ነገር ማለት ምን ማለት ነው? ላይፍ ህይወት። እነዚህ ምድራዊ መሆኑ ነገሮች ብቻ ሰይጣን አንተን ሊያጠቃ ይችላል። ለምን? የተወረወረው ምድር ላይ ስለሆነ። ምድራዊ በሆነ ወይም ምድር ላይ ባለ ጦርነት ሊያሸንፍህ የሚፈልገው ከምን ሐሳብ ነው? ከምን ማንነት ነው? የመጀመሪያው ትምርቱ እንዳይሰፋብኝ እዚች ጋር ሰብሰብ ብላድርገው። ሰይጣንና ጭፍሮቹ ተፈርዶባቸዋል። የተፈረደባቸው ደግሞ የዘላለም ሲኦል፣ መኖሪያቸው የዘላለም ሲኦል። ሳላወሳስበው ግልጽ ላድርገው፣ በዛ በተፈረደባቸው መኖሪያ አንተን የስራቸው ተጋሪ በማድረግ ማስገባት ይፈልጋሉ። ማስገባት አላማቸው
የሚያስገቡበት ዋና መሳሪያቸው ደግሞ ምድራዊነት ነው። ለዚህ ነው የእግዚአብሔር ቃል መንፈሳዊ እንድትሆኑ የሚናገረው። ምድራዊነት አያስፈልጋችሁ ማለት አይደለም። ምድራዊነት ማለት መብላት፣ መጠጣት፣ መልበስ፣ መነገድ፣ መስራት እነዚህ አያስፈልጋችሁ ማለት አይደለም። ግን ዋናው ኮር የሚያረጋው ዋና መነሻው ዋና ተራራው ምድራዊነት ነው። That's why የእግዚአብሔር ቃል መንፈሳዊ ሁኑ የሚለው ለምን ሲባል ዋና መጠቀሚያው ሰይጣን ምን ስለሆነ ነው? ምድራዊነት ስለሆነ። ጆቻችሁን አንሱ። አይኖቼን ክፈት በሉ። በቃልህ ተናገረኝ በሉ። አይሰማኝም። ምድራዊነት ከሆኑ እቅዶች ውጪ በመንፈሳዊ መንገድ ወደ አንተ መቅረብ አይችልም። ለምን? መንፈሳዊ ስትሆን ብርሃን በህይወትህ አለ። ብርሃን በመንገድህ ላይ አለ። ብርሃን በትዳርሽ ላይ አለ። ብርሃን በቢዝነስህ ላይ አለ። ብርሃን ባለበት ቦታ ጨለማ መኖር አይችልም። ሳይወሳሰብ ልክ እንደ የብስና እንደ መሬት ብለን ልዩ ነገር አድርገን እንደምናስረዳ ሳይወሳሰብ ሰይጣን ሊያጠቃ የሚችለው በምንድን ነው ካልን፣ በምንድን ነው? በምድራዊነት። ጌታ ኢየሱስ ጋር ሊፈትነው የመጣው በምንድን ነው? በምድራዊነት። የሚበላ ምድራዊነት አያስፈልግም እንዳንል ያስፈልጋል። ዋና ነገር ግን አይደለም። ሎክ ላስረዳችሁ፣ ለዋና ነገር ጥሩ ምሳሌ ላስረዳችሁ። ለምሳሌ አንድ አትሌት የ1500 ሩጫ ለመወዳደር ቢዘጋጅ ወይ ማራቶን እንበለው፣ ማራቶን ለመሮጥ ቢዘጋጅ፣ ማራቶን ሲሮጥ ስፖንጅ ይደረደራል፣ ውሃ ይደረደራል። ታውቃላችሁ? ውሃ ይደረደራል፣ ስፖንጅ ይደረደራል። ዋና የማራቶን ፌዴሬሽን ያዘጋጀው ምንድን ነው? ምንድን ነው ያዘጋጀው? ማራቶን ግን ድንገት ኮላፕስ ሊያደርግ ይችላል። ድንገት ሀርት ቢቱ በጣም ከመምታቱ የተነሳ ወይም ሴት ሯጭ ከሆነች ከመምታቱ የተነሳ ልትወድቅ ትችላለች። ስለዚህ የመጀመሪያ እርዳታ መስጫ ወይም አልቧት ሊሆን ይችላል፣ ወይም ደክሞት ሊሆን ይችላል። ብቻ ፒክ እያደረገ እላዩ ላይ እያፈሰሰ ምን ይላል? ይሮጣል። የማራቶን ፌዴሬሽን ሯጩን ሲመለምል ስለ ትጥቅ ይጠይቀዋል እንጂ ሯጩም ስላለው የሩጫ ሂደት ይነግረዋል እንጂ ማለት በዚህ ጉዳይ ላይ ያወራሉ እንጂ እየሮጥኩ እያለ የሚቀርበው ውሃ የስ ነው፣ አቢሲኒያ ነው፣ አኳዲስ ነው በሚል አያወሩ። ለምን? ያ ግብ አይደለም። ግቡ የትኛው? ገመድ በጥሶ መግባት። አያስፈልግም አይደለም፣ ያልበናል። አያስፈልግም አይደለም፣ ይርበናል። እግረ መንገድ እንጂ ዋና ዴስቲኒ አይደለም። ሰው ጌታ ኢየሱስ እያለ ያለው ምንድን ነው? ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ የሚወጣው ቃል እንጂ። እጆች ወደ ላይ ይነሱ። የእግዚአብሔር ቃል በሉ። አይሰማኝም። ድገሙት፣ ድገሙት። የጨለማውን ኃይል ድገሙት። አሰራራቸውን ለልጆቹ ለአማኞቹ የእግዚአብሔር ቃል ይገልጣል። ሰው በምን ብቻ አይኖርም? በእንጀራ ብቻ አይኖርም። ለዚህ ነው የተቀያየረ ከሆነ የተቀመጠው የተደረደረው አኳዲስ ነው የሱሃ ነው እያለ ሯጩ
የሚጨነቅ ከሆነ ፌል ያረጋል ጌታ ኢየሱስ ያለው ይሄንን ወደ እግዚአብሔር ቤተሰቦች ዛሬ በደንብ እንድትዘጋጁ አደራላለሁ ምን ማለት ነው ወደ ትምርት እየገባው ነው ዋና ነገር ምንድነው ማለት ነው የእግዚአብሔር ቃል ለምንድነው ጌታ ኢየሱስ ክርስቶስ ከእግዚአብሔር አፍ የሚወጣውን ያንን ቃል በዋናነት የተናገረው ምክንያቱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 35 ላይ ሰማይና ምድር ያልፋሉ ሰማይና ምድር ምን ይላሉ ቀጥሎ ምን ይላል ቃሌ ግን ቀጥሎ ምን ይላል ቃሌ ግን ምን አይልም ለምን ቃሉ ምንድነው ዘላለማዊ ነው ሶ ሰማይና ምድር ተፈጣሪ ነገሮች ምን ይላሉ ያልፋሉ ያልፋል ለዚህ የመጀመሪያው ሪኮመንድ የሚደረገው የክፋት መናፍስት ወይም የክፋት ጨለማ ኃይሎችን ለማወቅ አሰራራቸው ለመረዳት የመጀመሪያ የቃሉ ዕውቅና ላይ somebody ሰው መቀመጥ አለበት ማለት ቃሉ ምን ስለሆነ ብለናል ሰማይና ምድር ያልፋሉ ቃሌ ግን አያልፍም ስላለ በዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ምን ስላለ ቃልህ እውነት ነው ስላለ የእግዚአብሔር ቃል ምንድነው እውነት ነው እውነት ኤክስፕሌን ሊደረግ ከተፈለገ ሊብራራ ከተፈለገ ምንድነው እውነት ነው ማስረጃ ነው ትክክለኛ ነው እውነት ነው ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 የእግዚአብሔር ቃል ይላል ባለፈው ማንበብያለሁ ፍጹምና ለበጎ ሥራ የተዘጋጁ ይሆን ዘንድ ምን ይላል ቀጥሎ የእግዚአብሔር መንፈስ ያለበት ነው ሰውን ሼፓፕ ያረጋል ብያለሁ ሰውን ይለውጣል ብያለሁ ማ የእግዚአብሔር ቃል አራት ነገሮች ተናግሬያለሁ አንደኛ ዘላለማዊ ነው ለምን ጌታ ኢየሱስ ክርስቶስ ማቴዎስ 4 ላይ እግዚአብሔር አፍ በሚወጣው ቃል እንጂ ለምን አለ? ዋስትና ሰጥቷል። ለምሳሌ ኒያላ ኢንሹራንስ ድርጅት አይቃጠልም ቢቃጠል ግን ዋስትና እንሰጣለን ይላል። ምሳሌ የሳት ቃጠሎ ቢደርስብህ ዋስትና ሰጣለሁ ማለት ምን ማለት ነው? ምን ማለት ነው? ድንገት እንኳን በእሳት ድንገት እንኳን በሁኔታዎች ቢ የራስህን ድርጅት የነበረውን ድርጅት መልሼ ምን ላለው ነው አልሆነም ዋስትና የገባው ግን ቢሆን ምን ይሆናል ነው ይሰጣሃል ነው ለዚህ ይሰጣሃልን ታስበህ የምትከፍለው ክፍያ አለ ወራህ ክፍያ አለ ለዚህ እግዚአብሔር ቃል ጌታ ኢየሱስ እየተናገረ ያለው ለምንድነው ሰው እርኩሳን መናፍስቶችን ማወቅ ቢችል ማወቅ የሚያስችለው አድራጎቶቹን አሰራሮቹን ማወቅ የሚችለው በእግዚአብሔር ቃል ነው ብሎ የሚናገረው ለምንድነው ምክንያቱስ ቃሉ ምን ስለሆነ ብያለው ሰማይና ምድር ያልፋሉ ቃሉ ግን ዘላለማዊ ነው ዮሐንስ 17:17 ቃሉ ምንድነው እውነት ነው ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 የተዘረከረከውን የተበላሸውን ሰው ምን ያረጋል ብለናል ሼፕ ቅርጽ ይሰጣዋል ከማይጠቅም ነገር ወደ በጎ ሥራ ያመጣዋል ምን ስላለበት የእግዚአብሔር መንፈስ ስላለበት that's why ቃሉ ዋስትና የተሰጠ ጆች እነሱ ወደ ላይ አምላኬ ሆይ በሉ ቃልህ ላይ መሰረት እንዲኖረኝ እርዳኝ ቃልህ ላይ መሰረት እንዲኖረኝ እርዳኝ ቃልህ ላይ መሰረት እንዲኖረኝ እርዳኝ ትንቢተ ኤርሚያስ ምዕራፍ 2 ላይ እነዚህን ሁሉ ማስረጃ የተመለከተ ይመስለኛል እነዚህን ሁሉ ነገር ያወቀ ይመስለኛል ለብዩ ምን የሚል ቃል ይናገራል ቁጥር 31 ላይ ትውልድ ሆይ ትውልድ ሆይ ወደ እግዚአብሔር ቃል ተመለሱ ምን አለ ትውልድ ሆይ
ወደ እግዚአብሔር ቃል ተመለሱ ለምን ህዝቡ ከከማጣት የተነሳ ምን ስላለ ስለጠፋ አጥፊው ማን ነው መሐል ሰፋሪ የሚባል ነገር አለ አንዳንድ ሰው መሐል በቃ መሐል በዚህ ጉዳይ መሐል ሰፋሪ መሆን አይቻል ወየ ብርሃንን ወየ ጨለማን ተውልድ ሆይ ወደ እግዚአብሔር ቃል ተመለሱ ለምን እንመለስ ከእግዚአብሔር አፍ የሚወጣው እንጀራ ስለሆነ ምኑ ቃሉ ኢኳል ለሰው የሚያስፈልገውን ማሟላት ስለሚችል እናስ ስትፈተኑ የእግዚአብሔር ቃል በውስጣችሁ ካለ ፈተናውን ማለፍ ትችላላችሁ ለምን ሰው በእንጀራ ብቻ አይኖርም እግዚአብሔር አፍ በሚወጣው ቃል እንጂ ጆቾ ደላይነስ ሰይጣን ሲፈትናችሁ ግራ አትጋቡም ለምን ግራ አትጋቡም ሰማይና ምድር ያልፋል ቃሌ ግን አያልፍም ብሏልና ኦ መንፈስ ቅዱስ ኦ መንፈስ ቅዱስ ኦ መንፈስ ቅዱስ ብዙዎች በሕይወታችሁ ላይ ቢሆን ብዙ ሰይጣናዊ ሥራ ቢሰራ እውነት እንደ እግዚአብሔር ቃል ቃሉ እውነት ስለሆነ በቃሉ እውነት ይቀድሳል ይለያችኋልና ኦ መንፈስ ቅዱስ የማይረባ የማይጠቅም በሰው ዘንድ አቃቂር የወጣለት ባህሪ ቢኖራችሁ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 16 ድረስ ባለው ለበጎ ማሻታ ካያስ ለብቁ ለሚጠቅም ለብርቱ ለሆነ መንፈሳዊነት የሚያበቃ የእግዚአብሔር መንፈስ ያለበት የእግዚአብሔር ቃል አለና ትውልድ ሆይ ወደ እግዚአብሔር ቃል ተመለሱ ስትመለሱ ምንን ታቁታላችሁ ቃሉን ስታውቁ ሰማያዊ ምስጢር ይገለጣል ፕሮቮክ አትደረ ማለት ሰዎች አያነሳሷችሁም ለቁጣ ሰዎች ዲመን እርኩስ መንፈስ በማጣት በማግኘት ባለመውለድ በመውለድ ያ አማሻታካ ዛሬ each and everything ዙሪያችሁ ላይ ያለ ዲመን ኦፕሬሽን ይቋረጥ ባክሽ እጅሽን አንሽ ወደ ላይ አንሳ በጌታ በኢየሱስ ስም በሉ ይውላችሁ አለማለታችሁ ራሱ ከዲመን ጋር ተስማምታችኋል ማለት ጮክ በሉና ከኔ ጋር በሉ በጌታ በኢየሱስ ስም ዙሪያዬ ላይ የሚንቀሳቀሰውን ዙሪያዬ ላይ የሚሯሯጠውን የጨለማ ሴራ ያጋንን ሴራ በእግዚአብሔር ቃል እውቀት እርቃናቸውን እስኪወጡ ድረስ እንጥፍጣፊ ኃይላቸው እስኪዘጋ በኢየሱስ ስም አፈርሳቸዋል My Jesus. Wow. ስማል ተቅስም ስመትቀስ ችግር ውስጥ እየከተተኝ ነው ማለት መንፈሳዊ ነገር ስናገር ለምሳሌ አንድ ትልቅ እግዚአብሔር ሰው እንዲህ ብሎ ሲናገር ሰማሁ እየበረርኩ ነው አለ እየበረርኩ ከመብረሬ ከሁለት ሳምንት ከሶስት ሳምንት በፊት ጉባኤ ላይ ያገለገልኩ አለ ናይጄሪያ ውስጥ ነው ያለው ጉባኤ ላይ ያገለገልኩ አለ የሚወጣው አጋንንት ሁሉ ገላሃለሁ ነው በጠቅላላ የሚወጣው አጋንንት እርኩስ መንፈስ ዘን ስፓኒሽ አካባቢ ትልቅ ክሩሴድ ተደረገና ወደ ሳፍላይት ተጀመረ
ቀደም እንዳያችሁት ፕሌኑ ማለት ነው አየር ላይ ሲል ወዲያው በእግዚአብሔር ቃል አማካኝነት ኩሻባ ካያስ በሰፈር ቋንቋ ሳይሆን ባራዳ ቋንቋ ሳይሆን አረባክሽን አረይ ገባው ሷሜን ይበለኝ ይሄ በወረደ ቋንቋ ሳይሆን ላካቶቦ ኮሼ በበካያ በእግዚአብሔር ቃል አሃ ያ የተዛተው ዛቻ ዲመን ቃል ያውጣ ማራኮ ሴኬን ቶቫካያስ እባብና ግንጡን ትረግጡ ዘንድ በጠላት ኃይ ለናቅ በተቃውሞ ጸልዮ ዞር ሲል አየሩ ሰላም ሰላም ዛሬ እንደዚህ ነው የሚሆነው ቤታችሁን እያናወጠ ያለ በሰፈር ቋንቋ ባራዳ ቋንቋ ስታወሩ ከረማችሁ ከሰው በሰማችሁት ቋንቋ ስታወሩ ከረማችሁ ዛሬ መልእክት አለኝ ወደ እግዚአብሔር ቃል ትመለሳለህ እርቃኑን ያጋንንት ሥራ ይፈርሳል ኢየሱስ ጌታ ነው ለውጡ አካባቢያችሁን ለውጡ እሺ ወደ መልእክቱ እየገባው ነው ኤፌሶን ምዕራፍ 6 so የእግዚአብሔር ቃል ሚናው ምንድነው አንደኛው ምንድነው ብለናል ሰው በእንጀራ ብቻ አይኖርም እግዚአብሔር አፍ በሚወጣው ምን ቃል እንጂ ግንዛቤው የሚሰጥህ ዕውቀት የትኛውም ምድራዊ ማስፈራሪያዎች የትኛውም የሰይጣን በላህ አልበላህ ማስፈራሪያዎች የትኛውም ማስፈራሪያዎች የትኛውም የሰው አላልኩም የሰይጣን ማስፈራሪያዎች መልሳላቸው ደግመዋለሁ ምን አላላቸው የእግዚአብሔር ቃል ባንተ ላይ ሲሆን የእግዚአብሔር ቃል ሙላት ባንተ ላይ ሲሆን የመጀመሪያው የሚፈጠረው አንተ በህይወት ለምታረገውም ሆነ እግዚአብሔር ባንተ ህይወት ለሚሰራው ለየትኛውም ነገር demonized operation አቅም የለው look የምታረጋውን ሁሉ ልታረክ ካሰብክ እግዚአብሔር በልብህም ካከበደው በዋናነት የእግዚአብሔር ቃል እንጂ በዋናነት የጨለማ ሥራ አይደለም ኦኬ አልገባህም የምትከፍተውን የምትሰራውን የምታረጋውን ሁሉ ስትሰራ የእግዚአብሔር ቃል ሙላት ባንተ ውስጥ ካለ የመጀመሪያ የምታውቀው ነገር ይሄ ነው ጎደለ ብሎ ለሚመጣው ተሚቴሽን ፈተናዎች አትችልም ብሎ አቅምህንም ኢኮኖሚህን ኑሮህን ህይወትህን ለማሰር ለሚመጣው መልስ አለ እንዴት አርጌ ልንገር እነዛኞቹ ሰዎች ኗሪዎቹ ሰዎች ምድራውያን ሰዎች የሚፈልጉት ነገር ሁሉ ይኸውልህ ትምርቱ እንዴ ነው የሚሆነው አሁን ሲገባ አደ ኢንድ ኦፍ ዘ ዴይ ላንተ ኢምፖርታንት አይደለም ዋና ነገር አይደለም አያያያያ ስለዚህ አንተ አትሰማም ምን ስትል የለኝምና ገንዘብ የለኝምና ይሄንን አልሆንኩም ሀብት የለኝምና ይሄንን አልሆንኩም መብላታ እንደዚህ ሆን ተቸገርኩ መሄዳ ቃተ አንተ ቤት አይሰማም አያያያያያያ አው አሁን የመጀመሪያውን ኪኒን ውጣሃል ማለት የመጀመሪያው የምትተዋወቀው የሌለን ነገር ያለበረን ነገር ወደ መኖር ማምጣት የሚችለው ማን እንደሆነ ያቆ አልከባም ወይ ጌታ ሆይ አመሰግናለሁ ማቴዎስ 4 ላይ ርቦት በላ የሚባል ቢኖር ኖሮ ከባድ ነበር ቀጠለ በዛው ግን ትረስት ሚበልቷል አሎ አቤት ፈተናው ላይ ግን ምን አላለም
አልበላም ለምን የመለሰለት ምንድነው ሰው በእንጀራ ብቻ ከእግዚአብሔር አፍ ማለት የእግዚአብሔር ቃል ባዶ የሆነው ነገር ይፈጠራል አያያያያ የእግዚአብሔር ቃል ምን ስለሆነ ህያው ስለሆነ በሁለት ጣፍ የተሳለ ሳይፍ ስለሆነ ጅማትን ቅልጥምን እስኪ ላይ ድረስ አያያያ የሚወጋ ስለሆነ እጆች ወደ ላይ እነሱ የእግዚአብሔር ቃል በሉስቲ የሚፈጠር ስለሆነ ችግሬ ላይ በል የእግዚአብሔር ቃል ሲሰንበል መልስ መምጣት ይሸምራል እጆች እነሱ ወደ ላይ ጌታ ሆይ በሉ ድገሙ ድገሙ ዘላለማዊ ቃልህ ሰማይና ምድር ቢያልፍ የማልፈው ቃል አቤት አድንቁበት ጨማምሩበት የማይሻረው ቃል የማይለወጠው ንገሩት የማይታጠፈው ቃል ያ ቃል በጨለማው ላይ ብርሃንን ያመራል በችግሬ ላይ ኢኮኖሚን ይለውጣዋል በይ ፓወሽቡ ላይ በነውጡ ላይ ሰላምን ያወርዳል ለምን ቃል ምንድነው ሳይፍ ነው ቃል ምንድነው መዶሻ ነው ቃል ማልበቃ ነበርኩ ብለን ደሞ አሁን ስላደረስከን ስላበቃህና መሰግናለን ምንለው ከዛኛው ከመጀመሪያው ንግግራችን እስከዚህኛው ንግግራችን ድረስ ቀዮጥ በልተን ሳይሆን ቃሉን ተሞልተን ነው ማይ ጂሰስ ጆሮ ላይ ነሳ የእግዚአብሔር ቃል በሉስቲ ተራራዬን ያናግረዋል የእግዚአብሔር ቃል በሉስቲ ወጀቤን ያናግረዋል ስማ ሰይጣን በሉ በመንደር ቋንቋ ባራዳ ቋንቋ በጨለማ ቋንቋ ካንተ ጋር አልነጋገርም በእግዚአብሔር ቃል መጣብሃለሁ ሄይ በእግዚአብሔር ቃል መጣብሃለሁ በእግዚአብሔር ቃል መጣብሃለሁ ክብር ለኢየሱስ ይሁን አሜን ክብር ለኢየሱስ ይሁን አሜን ክብር ለኢየሱስ ይሁን አሜን ክብር ለኢየሱስ ይሁን አሜን ኤፌሶን ምዕራፍ 6 ቁጭ እንላለን ልክ መዳኒት ላይ ልክ አደገኛ ቃል ላይ ዋርኒንግ ተብሎ እንደሚጻፍ የተጻፈ ይመስለኛል ኤፌሶን ምዕራፍ 6 እንደዛ ይመስለኛል ለምን ካላችሁ ነግራችኋለሁ ለምን እንደሆነ ዋርኒንግ ከዚህ ውጪ አትችሉም ከዚህ ውጪ ይከብዳችኋል ከዚህ ውጪ አይታዘዛችሁም ከዚህ ውጪ አትችሉም ለምን እንደማንችለው ምንም ነገር አትችሉም ለምን እግዚአብሔር አፍ የሚወጣው ነው my goodness እግዚአብሔር አፍ የሚወጣው ቃል ነው ልክ ምድራዊ ሰዎች እንደሚበሉት በልተውም እንደሚያጠግባቸው አለም ፍላጎታቸውን እንደሚያረካ ከእግዚአብሔር አፍ የሚወጣው ቃልም ለመንፈሳውያን ሰዎች ያንኑ ተግባር ይፈጽማል አቤት አቤት ገንዘብ የለኝም ቃል ግን አለኝ ይገባሃል አሁንም በይ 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 ገንዘብ የለኝም በሉስቲ የእግዚአብሔር ቃል ግን አለኝ ሀብት የለኝም በሉ ይሄና ያ የለኝም በሉ የሚቆጠር ሀብት ግን አለኝ የእግዚአብሔር ቃል በሉ ለዚህ ለመንፈሳዊ ሰዎች ሪኮመንድ የተደረገው የተመረጠው ለሰው ልጆች የተመረጠው ሰው በእንጀራ ብቻ ምን አይልም አይኖርም መቼ በፈተና ሰዓት ሁልጊዜ ሪዝናችሁን ይሆን ሁልጊዜ መልስ ጠባቂዎች አትሁኑ እጆቻችሁን አንሱ ወደ ላይ አንሱ ሁልጊዜ መንፈሳዊ ስንፍና ውስጥ አትግቡ ምን ማለት ነው ይሄ ነገር ከሌለኝ ይሄ ነገር ካልኖረኝ ይሄ ነገር ካልነበረኝ ይሄ መሆን አይችልም አትበሉ
ያመሆን እንዳይችል ወይም ያመሆን እንዲችል ማዋጣት የሚችል ምድራዊ ነገር የለም ዋናው ብርቱ ሊያረጋችሁ የሚገባው የሚያስፈልጋችሁን ሁሉ ማሟላት የሚችለው ያ የእግዚአብሔር ቃል ነው ወመጨረሻው ዘመን ከመታዩ ምልክቶች ሁሉ ሰው ሁሉ ፈላጊ ይሆናል ያንን ፈላጊ ያንን መቀበል ያንን መቀበል ያንን መውደድ ማስጠንቀቂያ የሰጠው ይሄ ነው አንደኛ አይሞላም በእንደዚህ አይነት ሩጫ ውስጥ ብንገባ አይሞላም መቼም ምን አይልም አይሞላም ይሄ ቢኖርኝ ያንን አረጋለሁ ይሄ ቢኖርኝ ያንን አረጋለሁ ይሄ ቢኖርኝ አሁን ሁለት ሶስት ጥሩ ጥሩ ነጋዴ ነበሩ ጥሩ ጥሩ ጎበዝ ሰራተኞች ነበሩ ብናነሳ ስቲል ይወላችሁ ስቲል እስካሁን ድረስ ያሰቡ ነው ይሄን አረጋለሁ ይሄን አረጋለሁ ይሄን አረጋለሁ አይሞላም ከዛ ሲስተሙስ ውጡና ሰው ወንጀራ ብቻ ምን አይልም አይኖርም ከእግዚአብሔር አፍ በሚወጣው ቃል እንጂ ያ ጊዜ አጭር የሆነ መፍትሄ አጭር የሆነ በረከት ለምንድነው ሪኮመንድ ያደረገው ሚናው ምንድነው ሰዎች ወደዛ ነገር ባጋደሉ ቁጥር ወደ ማን ራዳር ውስጥ እየገቡ ነው ወደ ሰይጣን ራዳር ውስጥ እየገቡ ነው የእግዚአብሔር ቃል ሚናው ምንድነው ስፍራህን ለቀህ እንዳትወጣ ያደርጋል ክልልህን ለቀህ እንዳትወጣ ያደርጋል እስከመቼውም ቢሆን መንፈሳዊ ትሆናለህ ጌታ እስኪመጣ አለም ወደ ጌታ እስክትሄድ ሚናው ይሄ ነው ሁለት ነገር ሚና አለው አንደኛው ክልልህን ያሳውቃል ከራስን ክልል የሚመጡብህን ችግሮች ሁሉ መልስ የምትሰጠው እንደዋና ነገር ቆጥረህ አይደለም ጊዜያዊ ናቸው አላፊ ናቸው ሰላለማው የሆነው ቃሉ ብቻ ግን እየገባችሁ ነው የምናገረው ነገር እየተግባባን ነው ኦኬ ሶ ኤፌሶን ላይ ምዕራፍ 6 ላይ ቁጭ ብሎ የተቀመጠው ስፔሻሊ የምናገረው ቁጥር 17 ነው ቁጥር 11 እስከ 17 የዲያብሎስን ሽንገላ ተቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ቃጦር ሁሉ ልበሱ ካለ በኋላ ሌሎቹን ሌላ ትምርት ስለሆነ አልዘረዝረው ቁጥር 17 ምን ይላል ምን ይላል አይሰማኝም እ አይሰማኝም ድገሙት አይሰማኝም እሺ እርሱም ይልና ምን ይላል እርሱም ምን ይላል ምኑ የእግዚአብሔር ቃል ኦኬ ምንን እንድትቃወሙ ቁጥር 11 የዲያብሎስን ሽንገላ ሽንገላ እንዴት ብየን ነገር ማሴሰን ከትክክለኛ መንገድህ ላይ በፈተና ሊሆን ይችላል በመኞት ሊሆን ይችላል በመጎምጀት ሊሆን ይችላል እባቡ ይመጣና ዲስትራክት ያደርጋል ያ ምን ይባላል ሽንገላ ለምሳሌ ዘፍጥረት ምዕራፍ 3 ላይ ዘፍጥረት ምዕራፍ 3 ላይ ምን ብሏል ሰይጣን እንደርሱ እንዳትሆኑ ነው አይናችሁ ምን እንዳይል ነው እንዳይከፈት ነው ስልጣንን እኩል የማረግ ምኞት ስልጣንን የመመኘት ምኞት በማድረግ ሰይጣን ምን አላቸው ፈተናቸው ለዚህ አይኗ እንደሱ እንዲሆን ባጭር ቋንቋ አይኗ እንደማን እንዲሆን እንደ እግዚአብሔር እንዲሆን እይቷ እንደዛ እንዲሆን ድርጊቷ እንደዛ እንዲሆን እሱን ለመሆን ባጭር ቃል ባይዘወይ እነዚህ ኑፋቄ ትምርቶች መጨረሻቸው ጥጋቸው ኮንክሉዥን ሲደረግ ሰውን አሳብጠው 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 እሱን ለማከል የሚደረግ ዲግሪ ነው ቲዮሎጂ ነው ዳትስ ዋይ ከልት ኑፋቄ የሚሆነው ወደ ሌላ ትምርት እንዳልገባ ስለዚህ ማሴሰን ወይም ደግሞ ሽንገላ የሚለው ቃል ከነበርክበት ምን ያረጋል ይጎትታል ይፈትናል ኦኬ እንደነዛ አይነት ጦርነቶች የሰይጣን ማጣለያዎች ናቸው በዋና መንገድ እንደነዚህ አይነት ፍላጎቶች ምድራዊ ናቸው ኦ ማይ ጋድ ምን ማለት ነው ምድራዊነት ብያለሁ ቀድም
ልክ እንደ ዳቦ ዘላለማዊ ያልሆኑ ጥቅም ሊሆን ይችላል ውበት ሊሆን ይችላል ሰሰኝነት ሊሆን ይችላል ዓለማዊነት ሊሆን ይችላል ምናምን ሊሆን ይችላል መፋቀር ሊሆን ይችላል ወዘተረፈ ግን እላይ የማያስገባ ምድራዊ የሆኑ ነገሮች ምን ይላል ይዞ ይፈትናል የሚመጣብን ፈተና ፈተና ነው ጸጋ ነው ደስታ ነው ሹመት ነው ሞት ነው ብለህ መትለየው ይሄ የእግዚአብሔር ቃል በሙላት አንተ ውስጥ ጆች እነሱ የጦር መሳሪያውን ተጣጣቀለው ብሎ እስቲ አይሰማኝ አይሰማኝ የዲያብሎስን ሽንገላ ተቃወሙ ዘንድ ምን እንድትሉ እዚህ ጋር ነበር ለይብላችሁ እንዴ ላይ ወጣችሁ መቆም ቴሪቶሪውን መቆጣጠር እንድትችሉ ኦፕሬሽኑን ማፍረስ እንድትችሉ ዙሪያችሁ ላይ የታቀደውን መምታት እንድትችሉ እንዲቻላችሁ እንዲቻላችሁ እንድትችሉ እንድትበረቱ ከፈተናው እንድትወጡ ዜና አለኝ ዛሬ በእጅህ ላይ አቶሚክ አቶሚክ ሰይፍ ይገባል ዛሬ እጆች ወደ ላይ እነሱ ላይፋችሁ ይቀየራል ዛሬ አሜን ጂን ወደ ላይ አንሳ ህይወቴ ይቀየራል በል አይሰማኝም እንዲቻላችሁ እንዲቻላችሁ ሶ ዘላለማዊ ስለሆነ ሰማይና ምድር ያልፋል ቃሉ ግን ስለማያልፍ ሰው በእንጀራ ብቻ ስለማይኖር እግዚአብሔር አፍ በሚወጣው ቃል እንጂ ኦ መንፈስ ቅዱስ ቃሉ ምን ስለሆነ እውነት ስለሆነ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እስከ 17 ለበጎ ስራ ስለሚያበቃ ዝርክርክ የነበረው ማንነትን የሰራዊት ግር ስለሚገጥም ሸግና ስለሚያረክ አይኖችን ስለሚከፍ ምን ቃሉን ምን በል ልበስ ታጠቅ ቃሉን ስትለብስ ጆቾ ወደ ላይ እነሱ በጌታ በኢየሱስ ስም በሉ አይሰማኝም ቃሉን መልበስ ሲጀምር ቃሉን መብላት ሲጀምር በጠላት ኃይል ሁሉ ላይ I'm sorry to say that it's not about Lucifer it's not about ወሰንጋላ በጠላት ኃይል አለቆች ጭ መቀባት የሚፈልግ የለም ወይ መለየት የሚፈልግ የለም ወይ በጠላት ኃይል ሌቭሉን ቴሪቶሪውን ድንበሩን ግዛታቸውን ዜና አለኝ ዛሬ ዜና አለኝ ዛሬ አምላኬ ሆይ እኔ ብጮህ ደስ ይለኛል ጮህ እስቲ በጠላት ኃይል ሁሉ ላይ ምን ይላል ምን ይላል የመዳንን ምን ያዙ ይላል የመዳንን ምን ያዙ ይላል ሻካ የመዳንን ምን አይሰማኝ ሀ ቄራ ተራንዳ ተድ ቀጥሎ ምን ይላል መሰለ የመዳንን ሰይፍ ያዙ ካለ በኋላ እርሱም የእግዚአብሔር ቃል ለካቦሼ ባካያ ማንቶ ቬኬስ ፓዲካልቶ ለምንድን ነው የመዳንን ሰይፍ ያዙ ካለ በኋላ እርሱም የእግዚአብሔር ቃል ነው ያለው ዕብራውያን 4:12 ቃሉ ምንድነው ሰይፍ ነው ማይ ጂሰስ ጅም ማተን ቅልጥምን እስኪ ላይ ድረስ ምን ይላል ይወጋል ለምን በሰው ልብ ጆቾ ወደ ላይ እነሱ ሰይፍህን ያዝ በጌታ በኢየሱስ ስም በል ዛሬ ያማሊቃውያንን ዝክር በልስቲ ከሰማይ በታች በል
እግዚአብሔር በኔ ደመስሳል በይ ቤትሽ ውስጥ ያለውን ትዳር ላይ ያለውን ኢኮኖሚ ላይ ያለውን በይ በኢየሱስ ስም በኢየሱስ ስም በኢየሱስ ምን ያለ ነው የተሳለ ነው ምኑ ቃሉ ቃሉ ምንድነው ምንድነው በስንት አፍ በኩል so demon እንድታሸንፉት የሚያስችለው ምኑ ነው ስፍራውን እንድትቆጣጠሩት የሚያደርገው ዋና ኃይሉ ምኑ ነው ቃሉ ምን ስለሆነ እውነት ስለሆነ look ሰማይና ምድር ምን ይላል ቃሌ ግን ምን አይልም ስለዚህ ሰይጣን የማይለዋወጥበት ዛሬ ቀንሶ ነገ ሌላ የማይሆንበት ጦርነት ውስጥ ይገባል ለምን ቃሉ አንተ ጋር ካለ ቃሉ ሁልጊዜ እውነት ስለሆነ ቃሉ ሁልጊዜ ሰይፍ ስለሆነ ቃሉ ሁልጊዜ ባህሪን ኑሮን ህይወትን የእግዚአብሔር መንፈስ ያለበት ስለሆነ ለበጎ ስራ ስለሚያበቃ እየተለወጥክ እየተዋጋ እየተለወጥክ እየተዋጋ እየተለወጥ ሌላ ሰው ወይኔ እሺ አነባዋለሁ ይኸው ስሙኝ ስሙኝ ኢሳይያስ ምን ይላል ስለ ቃሉ ሲናገር ኢሳይያስ 49 ቁጥር 2 አፌን እንደ ተሳለ ሰይፍ አድርጓል በእጅ ጥላ ሰውሮኛል እንደ ተሳለ ሰይፍ በሰገባው ስከቶኛል ይላል ምን ስትሉት አፌን እንደ ተሳለ ሰይፍ አድርጎታል ታሪክ አያወራም I'm sorry to say that የእግዚአብሔርን ቃል የሚያወራው አለው የሚናገረው አለው ነብዩ የሚናገረው አለው ይሄ እግዚአብሔር ቃል ነው ተራሮች ሆይ ይላል ነገሥታቶች ሆይ ይላል ታክ ውሰድ ሰይፍን ያዝ ማይ ጂሰስ ው አፌን እንደተሳለ ሰይፍ ማለት ታሪክ ሳይሆን የሚያወራው ያ እንዲቻላችሁ የሚያደርገው ዕብራውያን ጻፊ በሁለት አፍ የተሳለ ሰይፍ ያለው ጅማትን ቅልጥምን እስኪለይ ድረስ ምን ይል ይወጋል የልብ ኦኬ ያንን ኤፌሶን ደግሞ ምን ይላል ግራ እንዳትጋባ ቁራሌው ተራ ሄደ ብረት ስታሰራ እንዳትል ይህ ሰይፍ ይልና እርሱም ይልና የእግዚአብሔር ቃል ነው በሌላ ቋንቋ I'm sorry የእግዚአብሔር ቃል በግርና ብቻ አይደለም የሚወጣው በልብ ሞልቶ ባፍ የሚወጣ ነው ኢሳይያስ ምን አለ አፌ እንደ ተሳለ ሰይፍ ዘና ላይ ዛሬ ደም በደም ይሆናል የጨለማ መንግስት ሳ ወመንፈስ ቅዱስ ከስጋና ከደም ጋር ጉዳይ የለንም ችግሮቻችንን ከሚያመጣ ምድራችን ላይ ጦርነት ከሚያረግ ወጀብ ከሚያስነሳ የጨለማ ኃይል ላይ እንዲቻለን እንድንወጣበት እንድንቆናጠጠው ዛሬ ከኔ ጋር ጩሁና የእግዚአብሔር ቃል በሉ ሰይፍ ነው ኦ ኦ መንፈስ ቅዱስ አያያያያ ጆቻቹን አንስ ኪባ ካያ ኮሳ ኪባ ማማሼ ሁፓ ካካሶ ለቶቦ እንደዚህ ሆኖ የቆመ ሰው ይኖር ይሆን ዛሬ ላካያስ ሽካያ ቤትህን የበጠበጠው ላይ ኮንስ ኢኮኖሚህን ያናወጠው ላይ 10 ጊዜ እንደ ብርሃን መልአክ የሚቀያየረው ላይ ማይ ብራዘር ሄደ ታሪክ በማውራት የሚፈታ ነገር የለም አንዲት ቃል ግን ዘላለማዊ ስለሆነ የኔህት አረ አሜን በይባክሽ አረ አሜን በል አንዲት ቃል ግን አቶሚክ ቦምብ ስለሆነ አንዲት ቃል ግን ነገር ስለሚቀይር ዘላለማዊ ስለሆነ የማይለወጥ ስለሆነ ብቁ ስለሚያደርግ ብርቱ ስለሚያደርግ
ለዚህ ነው ኤርሚያስ ትውልድ ሆይ ወደ እግዚአብሔር ቃል ምን በሉ ተመለሱ ምን ያረጋቸዋል exactly kipash hokayas የሆነ ትርምስ አለ ለብዙ አመት ተራራ ሆኖ የተቀመጠ ሜዳ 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 ጮህና ሜን በል በጌታ በኢየሱስ በኔ ህይወት ላይ አይቀጥልም በይ ፓክሽ አይቀጥልም በይ አሁን ተናገሪ የእግዚአብሔር ቃል ሙላት ይኖርብኛል የእግዚአብሔር ቃል ሙላት በኔ ህይወት ይሆናል አይቀጥልም አይቀጥል ምን እንድትቋቋሙ ሽንገላው ምን እንድትቋቋሙ ሽንገላው ሽንገላው ላይ በጣም ይቅርታ አንድ ወንበር ስጥንስ እሷ አመጣል ይወላችሁ እንዲቻላችሁ ማለት ይው እዚች ጋር ግል ዲመን ፈተና ውስጥ ስትገቡ ኢኳል ቴሪቶሪ ላይ ነው የምትሆኑት ኢኳል ይሁን ግብ ግብ ነው wisdom sare yo ahun huletenya kinin mawat jemrachual so andi chalachu malet lik begziabher qal sitmollu izi medebla yallu fatanawoch hullu ye shaytan fatanawoch nanten mashenef malet እንዲ ቻላችሁ አይናችሁ ይከፈት አሜን ጆቻችሁ ወደ ላይ አንሱ ወደ ላይ አንሱ አምላኬ ሆይ በሉ አሜን ድገሙ አምላኬ ሆይ ድገሙ አምላኬ ሆይ ድገሙ አፌ ላይ የሚወርደው ቃል በጄ ሰጠኸኝ ሰይፍ የምናገርበት የምቆራርጥበት እንዲቻለኝ የሚያርግ ቃልህ ኡነት ስለሆነ ቃልህ ኡነት ስለሆነ ሰማይና ምድር ያልፋሉ ቃልህ ግን ስለማያልፍ ቃልህ በኡነት ስለሚቀድሰን ቃልህ ከእግዚአብሔር አፍ የሚወጣው ቃል ሰው በእንጀራ ብቻ ሳይሆን ከእግዚአብሔር አፍ በሚወጣው ቃል ጭምር እንደሚኖር ስለሚናገር የእግዚአብሔርን ሰው ፍጹምና ለበጎ ሥራ ስለሚያበቃ የእግዚአብሔር መንፈስ ያለበት ስለሆነ ቃል ቅዱሱ ቃል እንደሌሎች አይደለም እንደሌሎች ጽሑፍ አይደለም እንደሌሎች ሐሳብ አይደለም እንደሌሎች መጽሐፍ አይደለም እንደ ቸራ በለው አለው በጠላት ኃይል ሁሉ ላይ እንድቻለኝ እንድቻለኝ እንድቋቋመው ቃል ሰይፌ ነው ኦ ዛሬ ታሪክ ይቀየራል አሜን ዛሬ ታሪክ ይቀየራል አሜን ዛሬ ታሪክ ይቀየራል መንፈሳዊ ሰራዊትን ለመዋጋት የክፋት መንፈሳዊ ሰራዊትን ለመዋጋት የእግዚአብሔር ቃል ምን ነው? የእግዚአብሔር ቃል ምን ነው? የእግዚአብሔር ቃል ሰይፍ ውጪ ሌላ ጦርነት ስለማትችል እርኩሳን መናፍስቶች እርኩስ መንፈስ ናቸው ሚባላል ወይም ደግሞ ዲቴክት የሚያደርግ ይወላችሁ አንዳንድ አፕሶች አሉ አፕሶች አሉ ሴኩሪቲ ካሜራዎች አሉ እና ሃይድ ተደርገው ነው የሚቀመጡት ተደብቀው ነው የሚቀመጡት ልክ ወደ እነሱ አካባቢ ሲገባ እሱ መሳሪያን ተጋካለ ጢጢ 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 ይላል እና ስትል somewhere የሆነ አካባቢ ብሎ ሳይሆን ሚነግርህ ቀጥታ አብሱን ወይም አካውንት ስታነሳው ሎኬሽኑን ያሳያል
ዛጋ ካሜራ አለ ዛጋ ካሜራ አለ ዛጋ ካሜራ ኦኬ ጤና ይስጥልኝ ማለት የእግዚአብሔርን ቃል ስትል ይሄኛው የመጣበት ቻሌንጅ ዛጋ ቲቲቲቲቲ ዘና አለ ከሌ ወዳንተ የመጣው አያያያያ እንዲህ አይነት ስፒሪት ተሞልቶ ነው ማካል ቶቬኬስ ሞላባሽ ዛሬ አይናችሁ ይከፈታል አልገባችሁ እቅፍ አርጎ ወዳችኋለሁ ይላል አካባቢውን ሁሉ እየዞረ እሱ እንደዚህ ነው ለሚል ሰው አጠገባችሁ ሲመጣ እንትና አትሉም አደነግጡ ዜና አለኝ ዛሬ ጆታችሁ ወደ ላይ አንሱ በጌታ በኢየሱስ ስም በሉ የእግዚአብሔር ቃል በሉ ሰይፍ ነው ማይ ጋድ ማይ ጋድ ማይ ጋድ አንድ ዜና ነግራችኋለሁ እንዲቻላችሁ የሚያስችል ቅባት ሳይሆን እንዲቻላችሁ የሚያስችል የእግዚአብሔር ቃል አሜን this is fact ይወላችሁ ቅባት እንዲቻላችሁ አያረጋችሁ ቅባት ደግመዋለሁ በጣም ብዙ ሰው ስለ እግዚአብሔር ቅባት ስለ ጸጋ ስጦታዎች ዕውቀት የለው ጸጋ ስጦታዎችም ሆነ ቅባት ቤዝ አርገው የሚሰሩት የእግዚአብሔር ቃል ላይ ነው ተፈትነሃል ማለት ነው ወይ ተፈትነሻል ቦዲውን ብቻ ነው ሰው እየፈለገ ያለው ቦዲው ትረስት ሚ ሞተር ከሌላት ነደው ፎቶ ልትነሳበት ይችላል ሰልፊ ግን እመነኝ የዛሬም አመት የሁለት አመቱም ይምጣ ሶስት አመቱም እስከ መጨረሻው እዛው ላይ እንዳለህ ትቀራለህ ዋይ ቅድሚያ መስጠት የሚገባህን ስላልሰጠ እሱ ብቻ አይደለም እርኩስ መንፈስ እንደ ብርሃን መልአክ መስሎ አታክ ያረጋል ሳታውቀው ሐሜተኛ ሳታውቀው ክፉ ሰው ሳታውቀው በእግዚአብሔር ቤት ውስጥ ተቀመጠ ሳታውቀው ወንበዴ ሳታውቀው ሌላ ህይወት ውስጥ ሰው ትክክል እንዳልሆንክ ትክክል እንዳልሆንሽ የምታውቀው ልክ እንደ ዲቴክት እንደሚያደርገው መሳሪያ ምን አይነት ነገር ነው ፍሪቴ ያለው እግዚአብሔር ቃል ትረስት ሚ እንደ እግዚአብሔር ነብይ የእግዚአብሔር ቃል የሌላቸው ሰዎች አገልጋዮች የእግዚአብሔር ቃል በውስጣቸው የሌለ አገልጋዮች የሚደነቁት በህፃናቶች ነው እናልኩኝ ህፃናቶች እንግዳና ስህተት ተረት የሆነ ነገር መስማት ስለሚወዱ አራት ነጥብ እውነተኛ ክርስቲያኖች በእግዚአብሔር ቃል የተሞሉ እንግዳ በሆነና ስህተት በሆነ አሰራሮች አይጠለፉ ለምን በቃሉ አማካኝነት ሲያዩት somebody ሰው አፈንግጦ ያውታል ያ ጊዜ ደነግጣሉ አይሳተፉም ደግሞ አልገባችሁ ዛሬ የምነግራችሁ ይሄ ነው ያለ ቃሉ እንዲቻላችሁ አትሆኑ ያለ ቃሉ ያስቀዋ ልጆች ነው የምትሆኑት ያለ ቃሉ ራይት የላችሁ መብት የላችሁ ምንም ነገር ለእናንተ መታዘዝ አይችልም ለምን ቃሉ ነው ምንም ይሰጣችሁ መብትም ይሰጣችሁ ጆቻችሁን አንሱ በጌታ በኢየሱስ ስም በሉ ድገሙ ድገሙ አይሰማኝም ቃሉ ሰይፍ ነው አይሰማኝም ጅማትን ቅልጥምን እስኪ ላይ ድረስ ይወጋል አምላኬ ሆይ እንዲቻለኝ የሚያስችለው قاله نو
አለህ ነው ድገሙ ድገሙት ድገሙት እንድቆጣጣራቸው የሚያስችለው ቃልህ ነው ስለዚህ የቃሉ ሚና ተናግሬያለሁ የቃሉ ሚና ምንድነው ብያለሁ የመጀመሪያው ሰው እግዚአብሔር አፍ በሚወጣ ሁሉ ቃል ሁሉ እንጂ በእንጀራ ብቻ ምን አይልም አይኖር የቃሉ ሚና ምንድነው ምድራዊ ፈላጊ እንድትሆን ያርገ ጆደ ላይ ነሳ ምድራዊ ሰው ያርገ ኦ መንፈስ ቅዱስ እንዴት አይነት አንደርስታንዲንግ ነው ጆቻችሁ ወደ ላይ አርጉ የምድራዊ ፈተና አያሸንፋችሁ እንዴት አይነት እንዴት አይነት እንዴት አይነት ሪቪሌሽን እንዴት አይነት ማለት በየትኛው መንገድ ምድርን ታኮ የሚመጣ ጥያቄ እንደ አትሌቱ ማራቶን እንደሚሮጠው እግረ መንገድህን መንገድ ላይ አንስተህ ትነግዳለህ መንገድ ላይ አንስተህ ትሰራለህ መንገድ ላይ አንስተህ ይሄና ያን ትሆናለህ እንጂ እንግዳ የሆነው ወይም በእግረ መንገድ የምታገኘው ነገር ዋና ነገሬ ነው ሞት ይሻለኛል ስትል አትሰማ ቆይ ልድገሙ ዋና ነገር አርገ ለምሳሌ በመሮጥስ ይሄን ከሆነ መታነሳው እንግደኛና መጻተኛ ማለት ምንድነው አሁን ለምሳሌ ወንጌላ እስራኤል እኔ ቤት ቢመጣ እኔ ቤት ሲመጣ በርግጠኝነት ሁለት ሻንጣ ይዞ ከመጣ አንድ ሻንጣ ይዞ ምን ልሰራ ነው መጣው ነው ማለት እንግዳ ሆነህና እንጂ እንድትሮና አላልኩ አው በእንግዳና በነዋሪ መሃል ምንድነው ያለው እንግዳ ሲሆን መጥቶ እንዴት አረፈዳችሁ ብሎ ገብቶ በልቶ ጠጥቶ እግሩን ታጥቦ ተኝቶ አድሮ በማግስቱ 3 ቀን 4 ቀን ሊሆን ተነስተው ምን ይላል ነዋሪ ሲሆን ሻንጣውን ተሳቢ ሻንጣውን ቦታጅ ሻንጣውን ሻጣጥኑን ጫማ ይወላችሁ የእግዚአብሔር ቃል በሙላት ሲኖርባችሁ ይሄ ሻንጣ ኮተት ምናምን ዋና ነገር ተደርጎ በህይወት አይታየም ዋና ነገር ዴስቲኒ ነው የናዝሬቱ That's why demon might kill. One another argesh attawri. Balbala motallo atlim. Baltatta alqellinyal atlim. Baishatu ibe. Anta fit. Ihe anchi fit. Zena allay zari. Ara zena allay. Yollachu. Tilik ye demon መተላለፍ ያ ሐዲድ ዛሬ ተቆረጠ አሜን አወራረህ ራሱ ይቀየራል ይለወጣል ማለት እንግደኛ ነኝ ትላል እንግዳ ነው በቃ ይሄ ቢዝነስ ለምን አልተሳካም ለምን ተሳካ ለምን እንዲሆን ያ ዲያሎግ ሰይጣን መዘዛ ያመጣበት ፈተናው ዳንታ አመጣብ ሰይጣን ቁጭ ብሎ እንዲ ብሎ ያወራል እንዲ ብሎ ይናገር አይ እነሱ በሚበላ ነገር መፈተና ይቻለ እነሱን በመድራዊ ነገር መፈተና ይቻለ ለምን ሲባል መንፈሳዊ ናቸው ታጥቀዋል ሰይፍ ይዘዋል ዛሬ ወደ አንድ ነገር ከፋላችሁ አሜን በበላም በሉስቲ የጌታ ነኝ ባልበላም የጌታ ነኝ ቢኖረኝም የጌታ ነኝ ባይኖረኝም ለጌታ ነኝ አቤት ሽንገላውን እስቲ ሽንገላ በሉ አይሰማኝም የሚያመጣውን ሽንገላ ምን ማለት ትችላላችሁ መቋቋም ትችላላችሁ ዛሬ ዜና ሰማው በመብላት በመጠጣት በመድራዊ ፈተና ሰንሰለት በጥሶ የሚወጣ ትውልድ ዛሬ ከዚህ ወጣ አይታያችሁ የሆነ ቦታ ግንባሩን ተመትቶ ሲዘረር
ለወር ለሶስት ወር ለአራት ወር ለአምስት ወር ለአንድ አመት እንዲህ ሲታገላቸው ነበር በጌታ በኢየሱስ አትስሩ አይደለም ያው ቀደም አሳይቻለሁ ነው ራሴ እንደምሰራ ግን ዋና ነገር አይደለም ድንገት ሰዓት ተነስተው ጥፍት ቢል ዋይ ዋይ ተለያየን አለልም ለምን ብኖርም ለጌታ ነው ብሞትም ለጌታ ነው ጆቻችሁም ወደ ላይ አንሱ ሚናው ምንድነው እግዚአብሔር ቃል ትሩዝ ያሳያል እውነት እውነት የሚያመርቱት ምርታቸው አንተን ወጥመዱስ ለማስገባት የሚያመርቱትን ምርታቸውን ከነ ብራንዱ ያሳያል አልገባህም ብራንዳቸው ምን አይነት ብራንድ መሰለ አሁን አንዳንዴ በማጣት አንዳንዴ በስም ማጥፋት አንዳንዴ በክፉ ሰዎች አንዳንዴ በበሽታ የሚያመርቱትን ምርት ስለተቻለህ መውጣት ስለቻልክ አቅማቸው በላይ ስለቆንክ ታየዋለ ኦ ነገ በዚህ ሊመጣ ነው ኦኬ የእግዚአብሔር ቃል ሰይፍ ቁጭ በሉ ሶ ሚናው ምንድነው የክፋት መንፈሳዊ ሰራዊት ለመዋጋት የእግዚአብሔር ቃል ሚናው መታየት የሚችሉት በእግዚአብሔር ቃል ነው ኦኬ ደግሜ ልናገር ዲመን ርኩስ መንፈስ መታወቅ እንዲያስችል የሚያደርገው በሉልኝ እስቲ ከኔ ጋር ርኩስ መንፈስ በሉ መታወቅ እንዲችል ርኩስ መንፈስ መታየት እንዲችል ይላችሁ ያልኩ ያለው ይሄ አካላዊውን አይደለም ልካው እንዴት ልበላችሁ በዚህኛው አይን ማታዩት ለምሳሌ ማይክሮስኮፕ ነው አለም ይባለው ሆስፒታል ላይ ቫይረስ የሚያዩበት ምንድነው ህክምና ሰራተኞች አይደል ነው አይደል ለምሳሌ ቫይረስን የሚያዩት ምን አርገው ነው በሌንሱ ነው አይደል ልክ እንደዛ ዲመን ላይፍ ላይ ኦፕሬሽን እንደጀመረ ማየት እንድትችል የሚያደርገው የመንደር ቋንቋ አይደለም ማ ምን እየሰራ እንደሆነ እንድታውቅ የሚያደርግህ የእግዚአብሔር ቃል ሚናው ሚናው ምንድነው አልኩኝ የእግዚአብሔር ቃል እጆች ይነሱ እጆች ይነሱ በጌታ በኢየሱስ ስም በሉ ድገሙት ድገሙት ወደ እግዚአብሔር ቃል እመለከታለሁ የዲያብሎስን ሽንገላ እቃወማለሁ እንዲቻለኝ ደግሞ የእግዚአብሔርን ቃጦር ልብስ ለብሳለሁ እርሱም የመዳን ሰይፍ የእግዚአብሔር ቃል ነው ሶ የእግዚአብሔር ቃል ክላስ የእግዚአብሔር ቃል መደቡ የእግዚአብሔር ቃል ስፍራው ወይም ደግሞ የእግዚአብሔር ቃል የተቀመጠበት የተሰጠው ስም ምንድነው የጦርቃ የምን የጦርቃ የእግዚአብሔር ቃል የምን የጦርቃ የእግዚአብሔር የጦር እቃ አያያያያ አንድ ሰው መውሰድ ይፈልጋል ሶ የጦር ቃ ነው ጦረኞችህን የሚያሸንፋቸው እሺ ዮሐንስ ራእይ ምዕራፍ 19 ሚሊዮን ስሙ ዛሬ ጉድ ይሆናል ያልታወቀ በሽታ ሁሉ ዛሬ ይገለጣል ለብዙ ዘመን ዋጋ ያስከፈለህ ነገር ሁሉ ዛሬ ይቋረጣል Trust me, ዛሬ እርቃናቸውን ይወጣሉ። እሺ ራእይ 19 ዮሐንስ ራእይ 19 ቁጥር 15 ን አንብቡት። አይ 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 ምን ይላል? እ አይሰማኝም? እ ህዝቦችን የሚመታበት በድሮ ትርጉማ ህዛብን ይላል ስለታም ሰይፍ ካፍ ወጣ በብረት በትርም ይገዛቸዋል እርሱም ሁሉን ቻይ የሆነው የእግዚአብሔር ብርቱ ቁጣ ወይን ጠጅ መጭመቂያ ይረገጣል ይላል ህዝቦችን የሚመታበት ስለታም ሰይፍ ስለታም ምን ኢሳያስ ምን አለ ምን ብሏል ቅድም
49 ቁጥር 2 አፌ እንደ ተሳለ ሰይፍ አድርጓል። አፌ ምን ብሏል? ስለዚህ ጌታ አህዛቦችን የሚቀጣበት አንደኛው በትሩ ከአፉ ቃል የሚወጣው ስለት ነው። ያ ስለት የእግዚአብሔር ቃል That's why የሱ ቃል መፍጠር ይችላል ምንለው ስለታም ሰይፍ ስለሆነ አልገባችሁ? Wait ይሄ ማቃል ነው የማቃል ነው የማቃል ነው ከሱ አፍ የሚወጣው ምንድነው? ሰይፉ በምን አፍ በምን በኩል የተሳለ ነው? በሁለት በኩል አህዛብን የሚለው ማንን ያሉሉት ነው? ወይ ምን ያላረጉት ነው? ያላመኑት ቃሉ ሲነገር ያልተቀበሉት ያልሰሙት በምን ይቀጣቸዋል? በቃሉ ሰይፍ። የቃሉ ሰይፍ ምን አይነት ነው? እሺ ወረድ በየላምብ እንደገና እንዲህ የላምብ መዝሙር 149 ቁጥር 6 መዝሙር 149 ቁጥር 6 አይዟችሁ ችግር የለው መዝሙር 149 ቁጥር 6 ቁጥር 6 እሺ በደንብ አንብቡት አሁን በደንብ አንብቡት ስታነቡት አዲስ ነገር ይሆናል ህይወታችሁ ላይ የእግዚአብሔር ምስጋና በጉሮሯቸው ነው ሁለት ታፍ ያለው ሰይፍ በጃቸው ነው እንዴ አቤት አቤት ከለሊቱ ስንሳን ነው የእግዚአብሔር ምስጋና በመናቸው ነው ጉሮሮ ላይ የሚቀመጠው ምራቅ ነው በጃቸው የያዙት ምንድነው ሰይፍ ሮሯቸው ላይ ተቀመጠው ምንድነው? የእግዚአብሔር ቃል። የእግዚአብሔር ቃል ቅድም ይያለው ቁራለው ተራ እንዳትሄድ እርሱም ብሎ ትንታኔ የሰጠው ምን ብሎ ነው? ሰይፍ ተብሎ የተቀመጠው የእግዚአብሔር ቃል። ዛሬ እንዲህ አለ። ጉሮሯችሁ ላይ የሞላ አሜን። በጃችሁ ሰይፍ ያዛችሁ አሜን። ተዘጋጅታችኋል ወይ? አሜን። አራይ ሰማኝም ተዘጋጅታችኋል ወይ? ትንቢተ ኤርሚያስ እንዲህ ይላል ምዕራፍ 23 ቁጥር 29 በውኑ ቃሌ እንደ እሳት ድንጋይን እንደሚያደቅ መዶሻ አይተለችም ምን ይላል አንድ ሰው ጉሮሮው ላይ ያለ በእጁ ላይ ሰይፍ የታጠቀ እንደ መዶሻ ይሆነ በሁለት ታፍ እንደ ተሳለ ዕብራውያን 4:12 ሁለተኛ ጢሞቴዎስ 3:15-16 ለበጎ ሥራ የሚያበቃ ኳሊቲ የሚያረክ ዮሐንስ 17:17 እውነት ይሆነ ቢቀድስ እኔ ዘናለኝ ይሄ አቶሚክ ሲወጣ ዲመን መቋቋም አይችልም ዲመን መቻል አቅም የለው ጆቺነሱ አንድ ጊዜ ጩስቲ ኢየሱስ ጌታ ነው ኦ መንፈስ ቅዱስ ሶ ይሄ ቃል እናንተው ሲሆን ምን ይሆናል ፊልጵስዩስ ምዕራፍ 4 ቁጥር 13 ምን ይሆናል ኃይልን በሚሰጠኝ ይላል በክርስቶስ ምንን ይችላል ሁሉ አሁን ኤፌሶን የተናገረው ሚናው ምንድነው ብለናል እንዲቻላችሁ አሁን እንዲቻላችሁ የሚያበቃው ጉልበት ነው ኃይል ነው ኃይሉ የሚለቀቀው ደግሞ በምንድነው በእግዚአብሔር ቃል ነው ማለት ልክ እንደ ባቡር ተመልከት ዝም ብሎ አስፋልት ላይ አይርመሰመስም በተሰመረለት በዛ ሐዲድ ላይ የተባለው ዴስቲኒ ድረስ ይሄዳል ዘላለም ኃይል የሌላችሁ ጉልበት የሌላችሁ ሌላ ቦታ መሄዱን አቁሙና የእግዚአብሔርን ቃል መሞላት ጀምሩ ያ ጊዜ ኃይል ወደ እናንተ ይመጣል በጠላት ሁሉ ላይ ትጫማል ኦ መንፈስ ቅዱስ no more confusion መንገድ ላይ አቁመው ሲጠይቁ አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ለሚጠይቋችሁ ሁሉ መመለስ እንድትችሉ የእግዚአብሔር ቃል ሙላት ይኑርባችሁ no more confusion ገትረ ተነግረዋለ ቃሉን ተሰብከዋለ እንደ ውሃ ልቡ ላይ ያለው ያጋንን ታሰራል ይቀልጣል ኃይል ይለቀቅልሃል ትማርካለ ለወንጌል ታበቃለ ኦ መንፈስ ቅዱስ
ቃሉ ከሌለ አትራክት ማድረግ አትችልም። ቆላስይስ ምዕራፍ 3 ቁጥር 16 የእግዚአብሔር ቃል ሙላት ይኖርባችሁ ይላል። ለምን? እሱ ከሌለ ያልፋችኋል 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 ማለት ምን ማለት ነው? እንደ ብርሃን መልአክ የመሰለ ያሳስታችኋል ያሳስታችኋል። confusion አንደኛው የዲመን የጨለማው ዓለም ስራ ነው። ላይፍሽ ኤጅሽ እንዲያልፍ የጀመርከው ነገር ፌል እንዲያደርግ እንዲበላሽ ቤታችሁ እንዲበጠበጥ ለይታችሁ እንዳታውቁት የሚጠቀምበት መሳሪያ የእግዚአብሔር ቃል እንዳይኖራችሁ ሙላቱ እንዳይኖራችሁ ማለት ነው። አያችሁ የእግዚአብሔር ቃል በእናንተው ሲሆን ዱካውን ታውቁታላችሁ። ዱካው ዜና አለኝ ዛሬ ዜና አለኝ። ኢሳይያስ ምን አለ? ሰይፍ አለን አይደል? ዚህ ተከተተ አለን አይደል? ዕብራውያን ጻፊ ምን አለን? በሁለት ታፍ የተሳለ አለን አይደል? የሚንበለበል አለን። ደግሞ ኢሳይያስ ምን አለን? መዶሻ ነው አለን። ታዲያ ያዕቆብ ምን እንዳለህ ታውቃለህ? ዲያብሎስን ተቃውሙት። በምን? እንደ ማይክል ጃክሰን ነው ማድቀቅ መቆራረጥ። ዲያብሎስን ተቃውሙት ከናንተም ይሸሻል። በምን እንቃወመው? በጌታ በኢየሱስ ስም ስትል በጌታ በኢየሱስ ስም ያለው ዕውቀት እንዳስቀይዋ ልጆች ስላለ ሆነ መሬት ውስጥ አትከበማስጮህም ማለት በአንደበት ብቻ ያልሆነ በኢየሱስም ጉጣ ብቻ ያልሆነ ኢየሱስን እነሱ ጳውሎስን ነገሩት። ጳውሎስን አቀዋለሁ እናንተ ግን እነማናችሁ? ለምን ጳውሎስ ሲታይ የሚታየው ውሃ አይደለም የሚታየው ስጋና ደም አይደለም ዲመን ሲያየው ከራስ ጸጉሩ እስከ እግር ጥፍሩ ተሞልቷል። በምን? በእግዚአብሔር ቃል። ስለዚህ every direction ስለት ነው ያለው ማለት ዲመን መቆጣጠር አይችልም። ፍርክስክስክስ ለምን ለምን ከተባለ የእግዚአብሔር ቃል ሙላት አልገባችሁም። አይሁዶች ጋር ሲገባ ፈሪሳውያን ጋር ሲገባ ሱዱቃውያን ጋር ሲገባ ያተረማመሳቸዋል። ሌላ አይደለም ምስጢሩ፣ ሰውየው በምን የተሞላ ነው? በእግዚአብሔር ቃል። እኔ ዛሬ ነግራለሁ እንጂ ነካ ነካ ከማረግ ዛሬ ታይ ማካቶቫያ ይነቀላል ዛሬ። አሜን በለኝ። ማለት እንዲህ ነው። ይኸው ላስረዳችሁ። ቃሉ ሳይኖር ከዲመን ጋር ፋይት ማድረግ ህፃን ልጅ አናት እንደማሻሸት ነው። አያያያያያ ትረስት ሚ አ ፕሮፌት ኦፍ ጋድ ዛሬ ነግራለሁ ዙሪያ ሁሉ እንዲቻልህ የሚያስችል ሰይፍ አላየህም? ቴክሳስ ውስጥ ያሉ ሰዎች ጨዋታቸው ሁሉ በዚህ ነው ሲያረጉ ቅር እንዲ ዜና ያለው ዜና ያለው ዛሬ የጨለማው ስራ ግንድስ ብሎ ይወድቃል። ወገኖቼ አይገባኝም ብላችሁ እኮ መከራከር የምትችሉት ከጨለማው ጋር መብት አለኝ የምትሉት እኮ ጨለማውን መብታችሁን ስታውቁ ነው። ስታውቀው ምንህን መብትህን መብትህን ስታውቀው ዲመን አምጥቶ ሲከመርበት ምን ለዚህ ቆ ነው የሚፈሩ ሰዎች የሚፈሩ ሰዎች። እዚህ ጋር አንዴ ታስታውሱ ከሆነ ወሰንጋላ ሴትየዋ ላይ ነበርና እግራቸውን እጃቸውን ይዞ እዚህ ላይ አምጥተው ቁጭ አርገዋቸዋል። እነ ፓስተር መራዊ ክፉ መንፈስ እዚህ እየሰበሰቡ ጀግና ወጣት አገልጋዮች እያመጡ እዚህ ጋር ያረጉ ነው። በኋላ አንደኛው አጋንንት ከመሬት ላይ ቀና አለና አይን ላይን ከሴትየዋ ጋር ተያዩ። እገልሻለሁ አላት። ወይ ነብዬዬ ና ና ና ና ነብዬ በጌታ በኢየሱስ ነብዬ ማለት ኢቭን ፋይት ለማድረግ እንኳን ኖ አትችልም። እግዚአብሔር ይገስጽ ብሎ ጦርነት ለመክፈት አቅም የለም። ለምን? ሳይኮሎጂካሊ የእግዚአብሔር ቃል ዕውቀት ስለሌለ
راسون اغزفو راسون كمرو ما ينكال نو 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 يا شنافي لجوشنن we have truth we have truth اونت علن اونت علن يا شنافي لجوشنن يا قوم دي على ديابيلوسن تقاوموت او منفس قدوس ዲያብሎስን ተቃውሙት ከናንተም ይሸሻል ወደ እግዚአብሔር ቀረቡ እግዚአብሔርም ወደ እናንተ ቀረበ ዛሬ አለ ወይ ዛሬ የተጨነቀ ሰው አለ ወይ ዛሬ ግራ የተጋባ ሰው አለ ወይ የሚያብለጨልጭ ሰይፍ ያዘ ጁኒያንሳ የሚያብለጨልጭ ሰይፍ